ሰላም ሰላም ውድ ተመልካቾቼ፣ የምወዳችሁ የማከብራችሁ የኔ ቻናል ተከታታዮች በሙሉ እንደምናችሁ፣ ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬው እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ የብዙዎቻችሁ ጥያቄ የሆነውን የስራ ክፍል አንድን ይዤላችሁ መጥቻለሁ። ክፍል ሁለትን ደግሞ ነገ ላቅላችኋለሁ ማለት ነው። ግን ከእናንተ የሚጠበቀው ሼር ላይክ ማድረግ እንዳረሱ ማለት ነው። ጸባያችሁ ካማረ ታይቶ ደግሞ ይሄኛውን ስራ ለትሪ የሚሆን ማለት ነው በዝርጉ አሳያችኋለሁ፣ ይሄን ስንጨርስ ማለት ነው። ስለዚህ በደንቡ ሼር አድርጉ እንዳትረሱ። ሼር ካላደረጋችሁ ቀረባችሁ ማለት ነው። እና በተረፈ ውዶች ለምሰጡኝ ሀሳብ፣ ኮሜንት፣ ላይክ፣ ሰብስክራይብ ሁላችሁንም አመሰግናለሁ። በያላችሁበት ሰላማችሁ ብዙ ትርፍ ይበልልኝ። ወደ ዛሬው ስራ እንሂድ። እሺ ውድ ተመልካቾቼ፣ ለስራችን የሚያስፈልገን ያው እንደተለመደው ክር ነው ማለት ነው። በፈለጋችሁት ክር መስራት ትችላላችሁ። እኔ የማሳያችሁ ለአጫዋች ነው። እሺ እናንተ ደግሞ ለትልቅ ከፈለጋችሁ እንዴት እንደምትሰሩ ወይ ደግሞ ለትሪ ወይ ደግሞ ለመሶብ እንዴት እንደምትሰሩ አብረን የምናይ ይሆናል ማለት ነው። እንግዲህ እንደ ማንኛውም እጀ ስራ ስንጀምር እንደምንሰራው ይሄን ጭንቅላቱን እንሰራለን ማለት ነው። እሺ እሱን ለመጀመር ያው ጣታችን ላይ እንጠመጥማለን። ያው እንደዚህ ጣታችን ላይ ከጠመጠምን በኋላ እስከሚሞላ ድረስ አንዳንድ ጊዜዎች ዙሪያውን እንሰራለን ማለት ነው። ያው ይህንን ሁላችሁም ታውቁታላችሁ ብዬ ነው የማስበው። ዙሪያውን እንሰራለን ማለት ነው እስከሚሞላ ድረስ። በዚህ መልኩ ዙሪያውን እንሞላለን። ይኸው በዚህ መልኩ ዙሪያውን አዳረስን ማለት ነው። ዙሪያው እንደዚህ ካዳረስን በኋላ በቃ ዝም ብለን እዚህ ጋር አለች አይደል፣ ቅድም ሁለት ሰንሰል የሰራሁት ጅምሯ ላይ ማለት ነው። ዝም ብለን እዛ ላይ እንሰራለን፣ ሁለት ጊዜ እንጠልፋለን እዛ ውስጥ ማለት ነው። ከዛ አሁን እያንዳንዱ ውስጥ አንዳንድ እንሰራለን ማለት ነው። የመሶብ ራሱ ነው ያጀማመሩን ብዙ ቪዲዮ የሰራሁት አለ። እሱ ካስፈለገ ኮሜንት መስጫ መጀመሪያው ላይ ኮሜንቱ ጋር አስቀምጥላችኋለሁ ማለት ነው። እናንተ ከዛ ማየት ትችላላችሁ። ይሄ አሁንም በዚህ መልኩ እያንዳንዷ ውስጥ አንዳንድ እየሰራን ዙሪያውን እናዳርሳለን ማለት ነው። ይሄው እንደዚህ ዙሪያውን እናዳርሳለን። ይሄ ውድ ተመልካቾቼ በዚህ መልኩ ዙሪያውን አዳርሰናል ማለት ነው። አሁንም እዚህ ጋር ሁለት ጊዜ እንሰራለን ማለት ነው እዚህ ዙሪያዋ ጋር። ከዛ በኋላ አሁን ምን እናደርጋለን? ትንሽ ስርገት እንደሄድልን ማለት ነው። እናንተ ለትልቅ ከሆነ የምትሰሩት እችን የአንዳንድ ዮሽ የሰራሁትን እናንተ ሁሉም ውስጥ ሁለት ሁለት እየወጋችሁ ዙሪያውን ታዳርሳላችሁ ማለት ነው። ሁለት ሁለት እየወጋችሁ ለምን ከፍ እንድልላችሁ ማለት ነው። እኔ ግን ለትንሽ ለጫዋቻው ስለሆነ ራሱን ትልቅ ለማድረግ አልፈለግኩም ማለት ነው። እናንተ ትልቅ እንዲሆንላችሁ ሁለት ሁለት ጊዜ እንሰራለን፣ አንዱን ዙር ማለት ነው። የሚቀጥለውን ደግሞ አንዳንድ፣ ከዛ ሁለት ሁለት፣ ከዛ መጨረሻ ላይ አንዳንድ እንሰራለን ማለት ነው። ልናጥፍ ስንል ወይ ደግሞ የመሶባችን ራሱ ምን እንደሚያክል እኛ እናውቃለን አይደል? የመሶቡ
راسو من እንደሚያكل አንቃለን በዛች ለምሳሌ የዚክን አhall ነው ካን የዚክን አhall ነው ካን የመሶቡ እንትን አያችሁ እስከሚበቃ ድረስ ዝርግት አድርገን እንሰራለን ማለት ነው ከዛ በኋላ ግን አንጨምርም ዝም ብለን አንዳንድ ይዩሹ ነው እንሰራው ማለት ነው እስቲ ለዚክ አhall ምትሆን አብረን እንሰራለን አሁን እሺ እዚጋ አሁን ሁለት ሁለት እንሰራለን ሁሉም ውስጥ ሁለት ሁለት እንሰራና እንዳለን ማለት ነው እኔ ግን ትልቅ ስለሚሆን አንድ ሶስት ሶስት ያርለፍኩ ሁለት ደብል ክሮሼ ሰራለሁ ማለት ነው ይሄ ማለት እዚጋ አሁን ሁለት ሰርቻለሁ ሁለት ነው እዚኛው ላይ ደግሞ ነጠላ እንሰራለን አንድ እዚኛው ላይ ሁለት ሶስት ከዛ ደብል ክሮሼ ደግሞ እዚጋ እንሰራለን ማለት ነው ሁለት ጊዜ አንድ ቦታ አንድ ሁለት ከዛ ደግሞ ነጠላ ሶስት ጊዜ አንድ ሁለት ሶስት ከዛ ደብል እንደዚህ ያን ዙሪያውን እናዳርሳለን ማለት ነው እናንተ ለትልቅ ከሆነ ማዝለል አይጠበቅባችሁም አንዱን ዙር በሁለት በሁለት ሌላውን ደግሞ አንዳንድ ይሁን ነው የሚሰሩት ማለት ነው እስቲ በዚህ መልኩ ዙሪያውን እናዳርሳለን ይሄ ወደ ተመልካቾቼ በዚህ መልኩ ዙሪያውን አዳርሰናል ማለት ነው አሁን እንግዲህ የዚች ነው ሀል ነው የመስዋ ያጫውቻ መታከለው እዚህን ሀል ነው ማለት ነው መንሰራው ከዛ በኋላ ምንድነው የምናደርገው አሁን ዝም ብለን አንዳንድ ይዮሽ እንሰራለን ማለት ነው አንጨምርም እያንዳንዷን አንዳንድ ብቻ ነው የምንሰራው አንዳንድ ብቻ ዝም ብለን እንሰራለን ማለት ነው እስከሚበቃን ስድስትም ሰባትም ስምንትም ዙር የሚሆነውን ዝም ብለን እንሰራለን ዝም ብለን እንሰራለን ማለት ነው እኛ ምንድነው ወሳኙ የመሶባችንን ልክ ማወቅ አለብን ማለት ነው ትልቅ ከሆነ በትልቁ እንሰራለን ትንሽ ከሆነ ደግሞ በዚህ መልኩ እንሰራለን ማለት ነው በቃ ሌላ የምንጨምርበት የምንቀንሰው ነገር የለም ይሄንን የሚበቃኝን ያህል እሰራለሁ ማለት ነው እናንተም የሚበቃችሁን ያህል ትሰራላችሁ ማለት ነው ለምሳሌ ለመሶብ ወይ ደግሞ ለትልቁ ለሳሎን መሶብ እኔ በስንትን የሰራው ስንት ዙር ነው አብረን እንቁጠሪው 1 2 3 4 5 6 7 8 9 10 11 ነው ማለት ነው እናንተ መሶባችሁን ልኩን እናንተ ናችሁ የምታቆት ማለት ነው በዚህ መልኩ ተሰራላችሁ ማለት ነው እኔ ምስቲኬን የተወሰነች አራት ሙን አምስት ዙር ሰራና መጨረሻውን ደግሞ አብረን እናያለን ማለት ነው ሰዓት እንዳንገድል እሺ ወደ ተመልካቾቼ እኔ ዜና ሊበቃኛል ማለት ነው ለምሰራው አንገቷ ትንሽ ስለሆነ ማለት ነው ስንት ዙር ነው የሰራሁት ከዚህ ጋር አንድ 2 3 4 5 6 ዙር ነው ማለት ነው እናንተ በፈለጋችሁት ሳይዝ መስራት ትችላላችሁ የመሶባችሁ ልክ ራሱን የምታቁት እናንተ ናችሁ ማለት ነው ከዛ አሁን ምንድነው የምናደርገው ወደ ጅምራችን እንሄዳለን ማለት ነው ይሄው ግር እንዳይላችሁ ትልቁንም በመልኩ እንደምትሰሩ ማየት አለባችሁ ማለት ነው ይሄ አሳያችኋለሁ እዚህ ጋር ልብ ብላችሁ እዩ ይሄው እዚህ ጋር አሁን ይታያችኋል እንዴት እንደጀመርኩ ትልቁም ትንሹም አንድ ነው ያው እኛ ምንድነው ራሱ ነው የማሳነስና የማብዛት ስራ ነው እንጂ ስራው አንድ ነው ማለት ነው አያችሁ አሁን እዚህ ጋር አንድ አንድ ሁለት ዝም ብዬ ወገቡ ዝ ቦታ ማለት ነው አሁን አብረን እንይ አጀማመሩ እሺ እዚህ ጋር ስንደርስ ምን እናደርጋለን
ايو راسون سرتن كجرس بقان بالن ساعات معناتنو ديزاينو لمجمر اندزيج ساب بنادرقالن كذا اتشين قالي ويدمو اثر سرا انسرال معناتنو كذا بوحالا انقطرالن اهونم ساب بارغن اثر سرا انسرالن ከዛ ምንድነው የምናደርገው እኛ ለመሶባችን ትልቅ እንዲሆንልን ዝርክት ብሎ እንዲሄድ ለትልቅ ከሆነ ብዙ ቦታ ነው እንሰራ አንድ አንድ ብቻ እየዘለን እንሰራለን ማለት ነው ለምሳሌችን አንድ ሁለተኛ ላይ ኦኬ ሁለተኛ ላይ እንደዚህ እንቋጥራለን ከዛ አሁንም ወደ ላይ ሳብ እናደርግና كين أثروان أهونم درجمن أثروان كذا من نرجعلنا هونم عند هول الدنيا له هيا نيجي زالن أهونم نقطر علن كذا አሁን አተሰራዋን እንሰራለን ከዛ አንድ ሁለት እንሰራለን ማለት ነው ግን ትንሽ ዘርዘር እንዲል እኔ ምንድነው ማድርገው አንድ አንድን አይደል ሁለት ሁለት ዘርዬ ሶስተኛ ላይ እንሰራለን ማለት ነው እናንተ ተገግት እንድልና ትልቅ እንዲሆንላችሁ ከፈለጋችሁ አንድ አንድ ቀዳዳ በመዝለን ነው እኔ ግን አሁን ደግሞ ላሳያችሁኛው አንድ አንድ ብቻ ከሆነ ትልቅ ይሆንብኛል ስለዚህ አንድ ሁለት ሶስተኛ ላይ ሁለት ሁለት እየተውኩ ማለት ነው ይሄ ከዛ አተር ስራዋን ከዛ አንድ ሁለት ሶስተኛ ላይ አሁንም ሳብ አርገን እቺን አተራው ማለት ነው እንቋጥራለን አሁንም ሳብ አርገን አተራው ከዛ አንድ ሁለት ሶስተኛ ላይ እያያችሁ ነው አይደል ከዛ አሁንም አንድ ኪናተራን ሳባርከን ደግሞ አንድ ሁለት ሶስተኛ ላይ አተራን ሳባርገን አሁንም አተራን አንድ ሁለት ሶስተኛ ላይ ነው ይገባችኋል አይደል አንድ ሁለት ሶስተኛ ላይ ይሄ ወደ ተመልካቾቼ በዚህ መልኩ ዙሪያውን እናዳርሳለን ማለት ነው ይሄ በዚህ መልኩ ዙሪያውን አዳርሰናል ለዚህ ጋር ስንደርስ አሁን አያችሁ እዚህ ጋር ስንደርስ ቀደም ከዚህ ጋር ነው የጀመርነው እዚች ጋር አያይዛለሁ ማለት ነው አሁን ዙሪያውን አዳርስን ማለት ነው ከዛ አሁን ምን እናደርጋለን እዩ እዚህ ጋር እንደዚህ አሁንም እንደዛው ሳብ እናደርግና ሁለተኛ ዙር ላይ እዚህ ጋር አተር የሰራነው ጋር አተር የሰራናት አለች አይደል አሁን እዛ ውስጥ ምን እናደርጋለን ይሄ ማለት ሁለተኛ ዙር ላይ ነው ያለ ነው ማለት ነው ይሄ እቺ ማለት እቺ ናት ማለት ነው
ሁለት አንዳንዴ ሶስቱን ሰራለን ማለት ነው። እዚችኛው ጎን ደግሞ ዝም ብለን ነው የምናያይዘው ማለት ነው። የምታዩት ይሆናል። አሁን ምን እናደርጋለን? እዚህ ጋር እዚች አተሯ ጋር አተር የሰራናት ጋር እንደዚህ አንድ ጊዜ ሰንሰል እንሰራለን። ከዛ እዚህ ውስጥ አንድ ከዛ ሁለት አያችሁ፣ ሁለት ሰራን ማለት ነው። አሁን ሳብ እናደርግና የሚቀጥለው ጋር እዚች ጋር ምንድን ነው የምናደርገው? ምንም እችን ሰንሰልም አንሰራ። ምን እናደርጋለን? ዝም ብለን ብቻ እዚች ውስጥ መቋጠር ነው። እንደዚህ ከዛ አሁንም ያንን ነው የምንሰራው። አንድ ሰንሰል እንሰራና እዚህ ውስጥ ሁለት ጊዜ እንጠልፋለን ማለት ነው። አንድ አሁንም ደግመን እዛ ውስጥ ይኸው ሁለት ከዛ ሳባ አድርገን አተሯን እንሰራና የምትቀጥለው ጋ መቋጠር ብቻ ነው። ይኸው እንደዚህ ይኸው አሁን ሳብ እናደርግና እዚህ ጋ ያችን አንድ ሰንሰል እንሰራለን ከዛ እዚህ ጋር ሁለት ጊዜ እንጠልፋለን ማለት ነው። የምንጠልፈው እዛ የቋጠርንበት ጋ ነው። አንድ ከዛ ደግመን ሁለት ከዛ ምን እናደርጋለን? ሳብ አድርገን እዚች ውስጥ እንቆጥራለን። አሁን አተር ስራዋን እንቆጥራለን። ከዛ እዚች ውስጥ ሁለት ጊዜ አንድ እንደግማለን፣ ሁለት ከዛ ሳብ አድርገን እዚች ውስጥ እናያይዛለን። ከዛ አሁን ደግሞ ሳብ አድርገን አተር ስራዋን ሰርተን አንድ ሰንሰል ያው ከዛ እዚህ ጋር አንድ እንደግማለን፣ ሁለት ሳብ አድርገን አተር ስራዋን ከዛ እዚች ውስጥ ማያያዝ። ይሄው በዚህ መልኩ ዙሪያውን እናዳርሳለን ማለት ነው። ይሄ ውድ ተመልካቾች አሁን ዙሪያውን አዳርሰናል ማለት ነው። ይሄ አሁን ሁለተኛ ዙር፣ ሶስተኛ ዙር ደግሞ እኔ ምን እንደምናደርግ አሁንም እዚህ ጋር ሁለት ሰርቻለሁ የመጨረሻው ማለት ነው። አተር ስራውን ከዛ እዚች ጋር እንጠብቃለን። እዚች ጋር ደግሞ ሳብ አድርገን አተሯን እንሰራና አንድ ሰንሰል እንሰራለን። ከዛ ምን እናደርጋለን? አሁን እዩ፣ አሁን እዚ ጋር እዩ። ቅድም ሁለት ነበር የሰራ ነው። አሁን እዚ ጋር መጀመሪያ ከውጪ አንድ እንሰራለን ማለት ነው። አንድ አደን ከዛ እዚች ላይ ሁለት ሶስት ከዛ ይሄው በዚች መሀል ማለት ነው። ክሮቹን ሁለት ስንት ሆነ? አራት ማለት ነው። ሁለት የነበረው አራት ማለት ነው። ይሄ ማለት እኔ በደንብ እንዲታያችሁ ነው እንትን እያረኩ ማሳያችሁ ማለት ነው። እቺ ናት ማለት ነው። እቺ ናት
አያችሁ እቺ ፓርት ናት አራት ማለት ነው። እነኚህ ግን መቀነሻው ጋር እስከምንደርስ ዝም ብለን ነው የምናያይዘው። ይሄ አሁን መቀነሻው በቃም ብለን እስከምናቆም ድረስ በዚህ መልኩ ነው ማለት ነው የሚሄደው። ይሄኛው ፓርት ማለት ነው ገባችሁ? እችኛዋ ግን አሁን ቅድም ሁለት ነበር፣ ለሚቀጥለው አራት፣ ለሚቀጥለው ስድስት፣ ለሚቀጥለው ስምንት፣ ለሚቀጥለው አስር እያለ ይጨምራል ማለት ነው። ኦኬ አሁን እዚህ ጋር ሰራን። አሁን እዚህ ጋር ደግሞ ማጣበቅ ነው ስራችን። የቱ ጋር? እዚህ ጋር። ከዛስ አንድ ሰንሰል፣ ከዛ ዳር እና ዳር ላይ ያው አንድ፣ ከዛ ሁለት፣ ሶስት፣ አራት። ከዛ ሳብ አድርገን አተሯን እንሰራለን። ከዛ እዚህ ውስጥ እናያይዛለን። አሁን ደግሞ አተሯን እንሰራና አንድ ሰንሰል ዳር እና ዳር ላይ አንድ፣ ከዛ እዚህ ጋር ሁለት፣ ከዛ የመሃሏ ላይ ሶስት፣ ከዛ ዳሯ ላይ አራት። ይታያችኋል ብዬ ተስፋ አድርጋለሁ። ከዛ አሁን ምን እናደርጋለን? አደኑን እንሰራን፣ ኪን አተሯን እንሰራን እዚህ ውስጥ። አሁን አንድ አተር፣ ከዛ አንድ ሰንሰል። የት? እዚህ ጋር ቅድም ሁለት የሰራ ነው ጋር ማለት ነው። አንድ ከአንድ ከጅምሩ እዚህ ጋር ሁለት፣ እዚህ ጋር ሶስት። ክራችንን አንድ ላይ መያዛችንን እንዳረሳ ማለት ነው። ይሄው ከዛ ሁለት። አሁንም በዚህ መልኩ ይሄው ዙሪያውን እናዳርሳለን። እሺ ውድ ተመልካቾቼ ዙሪያውን አዳርሰናል ማለት ነው። አሁን ምን እናደርጋለን? ሶስተኛ ዙር ሶስተኛ ይሄው ቅድም አራት ነበር፣ አሁን አንድ እዚህ ጋር እንሰራለን። ሁለት፣ ሶስት፣ አራት፣ አምስት፣ የመጨረሻ ደግሞ ዳር እና ዳር ላይ ስድስት ማለት ነው። እዛ ምን እናደርጋለን? ይኸውንም ሳብ አድርገን እዚህ ጋር እናያይዛለን። አሁንም ሳብ አድርገን አተሯን እንሰራ እና አንድ ሰንሰል እንሰራለን ማለት ነው። ከዛ እዩ እዚህ ዳር እና መጀመሪያ ላይ አንድ፣ ከዛ እዚህ ጋር፣ ከዛ እዚህ ጋር፣ ከዛ እዚህ ጋር፣ ከዛ እዚህ ጋር፣ ከዛ ዳሩ ላይ ማለት ነው። እዩ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ከዛ ስድስት። አያችሁ እያደገ ነው ማለት ነው። ሳብ አድርገን እዚህ ጋር ደግሞ ማያያዝ ብቻ ነው። ከዛ አንድ ሰንሰል እንግዲህ ይታያችኋል ብዬ አስባለሁ። እያደር እያደር እያደገ ሲሄድ ሳብ እናደርጋለን ማለት ነው። አሁን አንድ ቦታ እንደዚህ የሆነው ያው ብዙ እንዲሰራልን ስለፈለግን ነው ማለት ነው።
አንድ ሁለት ሶስት አራት አምስት ስድስት ከዛ ሳብ አድርገን አደና ከዛ እዚች ውስጥ እናያይዛለን። አሁንም በዚህ መልኩ ዙሪያውን እናዳርሳለን ማለት ነው። ስድስት ስድስት እየሰራ ነው። እሺ ውድ ተመልካቾቼ በዚህ መልኩ ስድስት ስድስት ሰርተን ዙሪያውን አዳርሰናል ማለት ነው። አሁን ደግሞ ይኸው ኦኬ አንድ ስድስት የነበረው ደግሞ አሁን ስምንት ይሆናል ማለት ነው። በደንቡ ይኸው በኋላ አልገባኝም ምናምን መሰል አይሰራም። እሺ ያው እዚህ ጋር ጠርዟ ላይ ማለት ነው። አንዷ እዚህ ውስጥ አንዷ ደግሞ ጠርዟ ላይ ነው የምንወጋው። ሁለት ሶስት አራት አምስት ስድስት ሰባት ከዛ ክራችንን ማየት አለብን እንዳይቀርና እዚህ ውስጥ ሌላኛ ውስጥ እንዳወጋ ይሄው ስምንት ከዛ አሁንም ሳብ አድርገን አደማ እንሰራና እዚች ውስጥ እንቆጥራለን። ከዛ እንደዚህ ወደ ላይ አተራውን ሰርተን አንድ ሰንሰል ከዛ እየተመጣለን ሮዚክ ታያቸዋል አይደል? ከዛ እዚህ ውስጥ አንድ ከዛ እዚህ ጋር ሁለት እዚህ ጋር ሶስት እዚህ ጋር አራት አምስት ስድስት ሰባት ከውስጥ በኩል ደግሞ የመጨረሻ ስምንት ማለት ነው። ይኸው ይኸው አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ሳብ እናደርግና እዚች ውስጥ እንያይዛለን። አሁን ደግሞ ሳብ አድርገን አንድ ሰንሰል ከዛ እዚህ ጋር አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት። ይህ አሁንም በዚህ መልኩ እንደዚህ እየሰራን ዙሪያውን እናዳርሳለን ማለት ነው። አንድ ሰንሰል እዚች ውስጥ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት በዚህ መልኩ ዙሪያውን እናደርሳለን። እሺ ውድ ተመልካቾች አሁን ዙሪያውን አዳርሰናል ማለት ነው። አሁን ምንድን ነው እንቀንሳለን ማለት ነው። መቀነሻ ላይ ደርሰናል ማለት ነው። ግን እናንተ እቺ ትልቅ እንድትሆን ከፈለጋችሁ በስምንት ነው አይደል እኔ እንትን ያልኩት፣ እናንተ በአስርም በአስራ ሁለትም እቺ እንድታድግላችሁ ከፈለጋችሁ በፈለጋችሁት ከፍ ማድረግ ትችላላችሁ ማለት ነው። ይሄ አሁን በስምንት ነው
ይሄ በስምንት ነው ማለት ነው ያቆምኩት እኔ። ስለዚህ እናንተ በአስራ አስር በአስራ ሁለት በአስራ አራት ትልቅ እንደሆነላችሁ ከዛም ደግሞ ትንሽዬ ማድረግም ትችላላችሁ ማለት ነው። ስለዚህ አሁን ይሄ መቀነሻ ላይ ደርሰናል ማለት ነው። ስምንተኛ ላይ እንቀንሳለን ማለት ነው። እችን አንድ ዙር አብረን እንሰራና ክፍል ሁለት ደግሞ ነገ እለቅላችኋለሁ። ሳላራርቅ ነገ እለቅላችኋለሁ ማለት ነው። በጣም ቪዲዮ ስለረዘመ ብዙ መሄድ አልችልም። እዚህ ጋር እዩ፣ አሁን ድንቀነስ ስለሆነ ማለት ነው። እዚህ ጋር ምን እናደርጋለን? ቅድም ያችን አንዳንድ ሰንሰል የምንሰራውን እዚህ ጋር እናቆማለን። መቀነሻ ላይ ስንደርስ አንሰራም ማለት ነው። ከዛ ምን እናደርጋለን? እዚህም ውስጥ እንደ ቅድሙ እንደዚህ አንሰራ። ምን እናደርጋለን? ስምንት የነበረውን ብቻ ስምንቷን ብቻ ነው የምንሰራው። አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ነው የምንሰራው ማለት ነው። ዳርና ዳሩ ላይ አንጨምርም፣ ባለው ላይ ብቻ ነው የምንሰራው። ይሁ እዚህ ጋ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት። አሁን ምን እናደርጋለን? አሁን በቃ መቀነሻችን ነው ማለት ነው። እቺ አሁን እዚህ ጋር ትቆረጣለች ማለት ነው። ስለዚህ ምን እናደርጋለን? ለሌላ ዳይመንድ ማስሪያ እንሰራለን። እንዴት አድርገን? እዚች ጋር አንድ አጠር ከዛ እንቋጥራለን። ሳባ አድርገን አሁንም አንድ አጠር አያችሁ። አሁን እችን እንዘላታለን ማለት ነው። ቅድም ስናጠብቅ የነበረችው እንዘልና የት እንመጣለን? እዚህ ላይ እንመጣለን። እዚህ ላይ ስምንት ነው የምንሰራው። ቅድም የሰራ ነው ተመሳሳይ ማለት ነው። አንጨምርም፣ ባለው ላይ ብቻ ነው የምንሰራው። ኦኬ። ይሄ ረዘም ረዘም የምታደርጉታላችሁ የሚያስቸግራችሁ ከሆነ እንትኑ ማለት ነው። በዚህ እኩል ሳብ ማድረግ እንዳረሱ እንዳይጨባደድባችሁ ማለት ነው። እንቋጥራለን። ሳብ አድርገን የት እንመጣለን? እዚህ ጋር አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት። እዚህ ጋር ስንደርስ ምን እናደርጋለን? ሳብ አድርገን አንድ አተር ከዛ እንቋጥራለን። ከዛ ሳብ አድርገን አሁን ደግሞ አንድ አተር የት እንሄዳለን? እጅን ዘለን እዚህ ጋር እንመጣለን ማለት ነው። አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት። ከዛ ምን እናደርጋለን? አንድ ላይ ሳባ አድርገን አተሯን እንሰራለን። ከዛ እንቋጥራለን። አሁን ሳባ አድርገን አተሯን ከዛ እዚህ የተለመደው ጋር እንመጣለን ማለት ነው። አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት። ከዛ እጅን ወደ ላይ አተሯን ሳባ አድርገን ደግሞ ስጋ ማለት ነው። በዚህ መልኩ ዙሪያውን እናዳርሳለን ማለት ነው። አሁን ገብቷችኋል ብዬ ተስፋ አድርጋለሁ። አያችሁ አሁን
ይሄ የመጨማደዱ እንትን የማለቱ ነገር ምንም ነገር እንዳይሰማችሁ። ለምን በኋላ እየተዘረጋ ነው የሚሄደው፣ እየተዘረጋ ነው የሚሄደው ማለት ነው። ስለዚህ ይሄው ይህን ይመስላል። በዚህ መልኩ ዙሪያውን እናዳርሳለን ማለት ነው። እሺ ውድ ተመልካቾቼ ዙሪያውን አዳርሰናል ማለት ነው። እዚህ ጋር አሁን ስምንት የነበረው እዚህ ጋር ስድስት ነው የሚሆነው ማለት ነው። እዚች ጋር ስንደርስ ማለት ነው አንድ ሁለት ሶስት። ስለዚህ አሁን ዙሪያውን አዳርሰናል። ቀጣይ በክፍል ሁለት እንዴት አድርገን እንደምንሰራ አብረን የምናይ ይሆናል። ዛሬ እየሰራ ነው እስኬቱ ድረስ መሰላችሁ። ዛሬ የሰራ ነው ይሄው እስከዚህ ድረስ ነው ማለት ነው። ግማሽ ነው የሰራ ነው ማለት ነው። ነገ ደግሞ የዚህን ቀጣዩን ክፍል ፓርት አሳያችኋለሁ ማለት ነው። ዛሬ የሰራ ነው ይህንን ነው። እንዴት አድርገን ደግሞ የሚቀጥለውን እንደምንሰራ አብረን እናያለን። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ባይ ባይ።